የትኛው ካሜራ ጋር ነው? እዛ እዚች ጋር ወቾ ጉድ ወቾ ጉድ ምንድን ነው? የሆነ ነገር ነው። ወቸው ጉድ ምናምን የሚገርም ነገር ሲነገር ወቸው ጉድ ሲባል የሚመጣልኝ የሆነ ትላልቅ ሰዎች ሲያምሩ፣ ኧረ እባክሽ ወቸው ጉድ ወቸው ጉድ ቃል ወቸው ጉድ የዩቲዩብ ቻናል ይገርማል። በቃ አቤል የዛሬ 2 ዓመት ነገ እንጀምረዋለን ያለው ፖድካስት ነው። 2 ዓመት ሙሉ ቆይቶ ብስብስ ብሎ ጭንቅላቱ ውስጥ ሀሳቡ በቃ ብስብስ ብሎ ያው አልጀምር ብሎ በስም መከራኛ ጓደኞቹ አበረታተ ነው። እንደምንም አድርገን በቤተሰብ አቅም የተገነባ ፖድካስት ነው ወቸው ጉድ። ወቸው ጉድ እንግዲህ የሆነ ፖድካስት ነው። የሆነ ቀን 3 ጓደኞች ሰብሰብ ብለው ደበራቸው ምሳ ሰዓት ላይ ከትምህርት ቤት ሲወጡ፣ ከዛ አሰቡበት። ከዛ አንደኛው ልጅ እንጀምረዋለን አለና ከ2 ዓመት በኋላ ተጀመረ። ወዲያው ነው ይጀምራል ተብሏል። ነገ ከሰዓት ለምን አንቀርጽም ቪዲዮ አለ አቤል ምስራቅ። ኦኬ ዊ ካን የት አለ ቪዲዮ? 2 ዓመት በኋላ ይኸው ዛሬ የቀረጸው ነው። ወቸው ጉድ ጸዴ ነገር ይመስላል። ጸዴ ነው ብቻ ያምራል። ከዚህ ራሱ ያስታውቃል። አሪፍ ነገር አለ እንትኑ ላይ ምንድን ነው እዛ ምንድን ነው የሚባለው ይሄ ነገር ባነራችሁ ላይ አንበሳ ዘፈን እየሰማ ከዛ የሆነ የተከፈለ እኔ እንጃ አላውቅም። አይገርምም? የወንዚማ የሚያቀናብረውን ዘፈን ብሔራዊ ቲያትር ሄዳችሁ ስታሰሙት ነው። እኔ እንጃ፣ እኔ ምን አውቃለሁ? እኔ እኮ አላስረዳኸኝም ራሱ ምን እንደሚፈጠር እኮ። ሶ ወቸው ጉድ የተለያዩ ሀሳቦች ይዞ የመጣ ፖድካስት ነው። አናስደብራችሁም፣ እናስቃችኋለን። ወቸው ጉድ ይዞ የመጣው ፖድካስት ነው። ኢትስ ፖድካስት ወቸው ጉድ ማለት ፖድካስት ነው። በቃ ወቸው ጉድ የሚያስብሉ የተለያዩ ርዕሰ ጉዳዮችን እያነሳ እንወያያለን። በቃ በሶስት ሰዎች የሚመራ ፖድካስት ነው። እኔ ያለውኝ ቤኪ አለ ዮኒ አለ ከዘዱ ናናና ገባ ነው የማን በሶስት ሰዎች የሚመራ ፖድካስት ነው። የፈለጋችሁትን ርዕሰ ጉዳይ በእናንተ ነው የሚመራው። እናንተ ትልኩልን አላችሁ፣ በዚህ ርዕሰ ጉዳይ ዙሪያ አውሩ፣ ይሄን ሰው ጋብዙልን ትሉን አላችሁ። እነሱን ሰዎች እየጋበዝን ያንን ርዕሰ ጉዳይ ዲስከስ እያደረግን እናንተ የምትወዱት አይነት ቻናል እንሰራላችኋለን። ኢትስ ፖድካስት። አልሰማሁም አለም። የምር ለምንድን ነው እንዲመትነው የምናወራው? በግድ እኮ ነው የመጣኸኝ። በግድ ቀልድ ቀልዱ እያለ ነው አሁን። ከ15 ቀን በፊት እንትን ላይ ስቶሪ አድርገው ሰው ስለያቸው ጊዜ ሰሞት የሆነ ቀን እኔና አቤል ብቻችንን በመኪና እየሄድን እያለ አክቹዋሊ እየሸኘኝ እያለ ስለ በህይወት ምን ማድረግ ትፈልጋለህ ብሎ በጣም በቃ የሚያሳቅቅ ጥያቄ ጠይቆኝ ነገርኩት፣ ምክር ሰጠኝ። ከዛ ደግሞ እኔ አንተ ምን ማድረግ ትፈልጋለህ ስለው ሊያደርገው ያሰበውን ነገር ነገረኝ። ፖድካስት ጀምራለሁ እቃ እየገዛዛው ነው አለኝ። ናይስ አልኩት። ግን ወቸው ጉድ ብሎ አልነገረኝ። ድሮ እዛ አያት ቤት እያለን እዚህ ላይ ፖድካስት ጀምራለሁ ብለህ ስትሰክስ አሁን እዚህ እየመጣው ራይድ ውስጥ ነው ራይድ ሹፌሩ ዛሬ ነው የሰማሁት። እንዴ? አዎ። እና ተሰምቶኛል። ብዙም አልመቻችሁም? ለምንድን ነው ቀደም ብላችሁ ያልነገራችሁ? ኦኬ፣ ክፍያውን በር ላይ ስወጣሽ። አመሰግናለሁ። አሁን ይኸው አታይም? እያየህ ነው። ይሄ አሁን ወቸው ጉድ ያስብ ትውልዱ ወዴት እየሄደ ነው? አሁን ከፊት ለፊቴ ድሬድ ልጅ ይታየኛል። ምንድን ነው አሁን ምን ማለት ነው? እናንተ መቸኛለ 6 እነዚህ ግን ኦልሞስት ማክሰኞ ቀን ይመስለኛል። ጠዋት ከእንቅልፍ የተነሳው ኤርሊ ነው የተነሳሁት። ኤርሊ ተነስቼ መስታወት ጋር ሄጄ ፊቴን ታጠብኩኝና ቀና ስል ጋይስ ሄርላይን እየሄደ ነው። ይህ ማወቅ አለባችሁ። ሄርላይን ኦልሞስት ጎን፣ ደነገጥኩኝ። ብዙ አይነት ቮሊዩም ቡስት፣ ዳሜጅ ሪፔር፣ ሄርላይን መለሰው ምናምን የሚባሉ እንትኖች ሻምፖዎች ገዝቻለሁ። ዊሻል ሲ ወቸው ጉድ ያስባለኝ አጋጣሚ በናት አረ ብዙ ወቸው ጉድ ያስባለን አጋጣሚ አለ። ይህንን ነገር ስንሰራ በጣም ረጅም ጊዜ በቃ ፈክተናል እና አንድ ቀን ተሰረቅን፣ ሁለቱንም ስፖኪያችንን ተሰረቅን፣ እግዚአብሔር ተሰረቅን። ከዛ ደግሞ አንድ ቀን እየመጣን ነዳጅ አልቆብን በግፊ ደረስን እዚህ ድረስ ተቸግረን፣ ቸግሩን በቃ ለእናንተ ፕሮግራም ለማቅረብ ቸግሩን። ዘሪ ላይፍ ኦፍ አቤል ችጋር ማለት ነው። ከዛ ስፖኪዮ ለመግዛት ሱማሊ ተራ ምናምን ሄደን በሲክስ ምናምን የተገዛው ለዋል። ብሬሷን አስወለቀች። ቶማስ ኮሜዲያን ቶማስ
አስበዋል የምናወራውን ወሬ አስበዋል። ብትቀርብ ደስ የሚለኝ አስቴር አወቀን ብታቀርባት። እኔ ማብሬ እንግዳ መሆን እችላለሁ። ኢትዮጵስ ብዙ ጊዜ ኢንተርቪው አትደረግም እና ይሰማታል ብዬ ሁሌ አስባል። ሮፍናን እንጃ እናቴ እናትሽ ካራክተሯ ወይስ አክቹዋል ካራክተሯ? ወቸ ጉድ ላይ ማቀርብ ማየት ፈልጋለሁ መሰለ። በጣም አንድ አስተሳሰቡንና ሲቹዌሽኑን ማደንቀው ሰው አለ፣ ኒታ የሚባል እሱ ኒታ የሮፍና ማናጀር ነው። ሌሎችም ስራዎች እንደሚሰራ እርግጠኛ ነኝ። ፕሮባብሊ እሱ ቢመጣ ፒስ ነው። ቴዲ አፍሮ ማን ቴዲ እዚህ ሾው ላይ ቀርቦ ማየት ፈልጋለሁ። ከቴዲ ጋር እዚህ ጋር ማውራት አለብን። እኮ ተከታታይ ከነካ አዲስ አመት ለኔ ያለው ስሜት ትምህርት ቤት ተማሪ ያለው ነው። ለኔ አዲስ ስሜት የነበረው በቃ አዲስ ደብተር ምናምን ሲገዛ አዲስ ጫማ ምናምን በቃ እሱ ነው። አሁን ቀረሱ ነገርና ምንም ተደጋጋሚ ህይወት ነው አሁን ላይ። ወፍ ምንም ነገር ደስ የሚል ነገር የለውምና ሰው ለኔ አዲስ አመት ምን አይነት ስሜት አለው መሰላችሁ? ሁሌ ለአዲስ አመት ኃይለኛ የልብስ ማስቀመጫ ውስጥ ብርበራ አረጋለሁ። ለምን? ይህንን ቲሸርት ለማግኘት ኤቭሪ አዲስ አመት ጋይስ፣ ይህን ነው ማድረገው። የተገዛው 10 አመቴ ላይ ነው። በጣም ትልቅ ሆኖ የተገዛው ቀስ እያልኩ አደግኩበት። እንደዛ ስሆን የገዙት እንዳድግበት አደግኩበት። አሁን ትንሽ ሊበቃኝ ትንሽ ቀርቶታል። ቀጣይ አመት ልክ ይሆናል። አዲስ አመት ለእኔ ምንም ስሜት የለው። ያኔ ልጅ እያለን ነዋ። ታዲያ በረዶ ሁሉ ያስደስተኛል እኮ ያማል እንዴ? የዛኔ ሁሉም ነገር ያስደስተኛል እኮ። አሁን እና የዛኔ አንድ በቃ ይል የሆነ ትርኢት ማየው ልጅ ነበርና አዲስ አመት ሲመጣ ክረምት አልፎ እሱ ባይ በጣም ደስ ይላል። በቃ እሱን ሄጄ ማየት ምናምን በምንም አንገናኝማ አዲስ አመት ሲመጣ ነው የሆነ ክረምት ቆይተ አዲስ አመት ሲመጣ። አዲስ አመት ለእኔ በጣም የሚያሳዝን እንትን ነበርና እኛ ቤት ዶሮ ብቻ ነው የሚገዛው። ከዛ ሌላ ቤት በግ ይታረዳል። አይ ቅርጫ ይጋለብ። እኔ እኮ መጋለብ እኮ ነው የፈለኩት። እዛ ጓደኞቼ ምናምን በግ ምናምን ይጋልባሉ አባታቸው ምናምን ገዝቶላቸው። ከዛ እኔ ዶሮዋን የሆነ ቀን እግሯን ሰበርኳት ተቀምጬባት ልሞክር ብዬ ድሬ ልፋቅ ብዬ ሰው ድሮ በጣም የሚያስጠላ ቫይብ ነበር። ክረምት ሙሉ ተጫውቼ ልክ መስከረም ሲመጣ ትምህርት ቤት መግባት አለብኝ እና ትምህርት ቤት መግባት ደግሞ ያስጠላኝ ነበር። ለዛ በቃ አዲስ አመት ወከቦ ምናምን ሲፈጠሩ የትምህርት ቀን ደረሰ እላለሁ፣ ያስጠላኝ ነበር። ሽንቴ ስለመጣ ሁላችሁም እንኳን አደረሳችሁ። መልካም አዲስ ዓመት እያለን በወቸው ጉድ ስንት በጣም ጸዴው ነገር ምን እንደሆነ ታውቃላችሁ? 2015 ደረሰ እና 2015 ምናምን እያለ ሲሄድ ነጭ የሆንን እየመሰለኝ ብሯን አሁን ብሯን እና ልጅ እያለሁ ደግሞ እንትን በረዶ ሰርቄ የምወስድበት ልጅ ነበር። እሱ ልጅ እንኳን አደረሰ። አሁን ምን ደርሶ ይሆን ብያስብ ሁሌ ማስቡ ባይዞ አቤል እየሰማኝ ነ መላው ለኢትዮጵያ ህዝብ እንኳን አደረሳችሁ። እዛ ጋር ላለው ድሬ ልጅ ለአንተ ልጅ ስምን አላውቅም እንኳን አደረሰ። ለሁሉም እንኳን ለአዲሱ በዓል በሰላም አደረሳችሁ እላለሁ። እንደ ወቸው ጉድ አዘጋጅ አቅራቢ 30% ሼር እንዳለው ሰው ብቻ እንኳን አደረሳችሁላችሁ የምፈልጋችሁ ሰዎች የመጀመሪያዎቹ እግራችሁ ቀጫጭን የሆናችሁ ወንዶች፣ ቂጥ የሌላችሁ ሴቶች፣ ዲፕሎማ የሌላችሁ ዶክተሮች እና መሰረት ደፋር ሯጭ መሰረት ደፋርን እንኳን አድረሰሽ ማለት ፈልጋለሁ። ለምንድን ነው መሰረት ደፋርን የመረጥኩ አትሉ? ትክክለኛ ጥያቄ ነው። አመሰግናለሁ። ሰዎች እንግዲህ መልካም አዲስ ዓመት። እንደኔ ለልጆቻችሁ አነስ እያሉ ልብስ ግዙላቸው፣ ሲያድጉ ያምርላቸዋል። ያሳይ አዲስ ዓመት በጣም ለኔ ጸደይ ስሜት ነው ያለው። ከሁሉም ዓመት በዓሎች በጣም የሚመቸኝ እኔ አዲስ ዓመት ነበር። ሁሌ ክፍል እንጨምር ነበር፣ አንደኛ ክፍል ነበርን መጀመሪያ፣ ከዛ ሁለተኛ ክፍል እንገባለን። ገብቷ ዜሪስ ፕሮግረስ፣ ሁሌ ፕሮግረስ አለ። ፕሮግረስ በጣም አስታውሳለሁ። ማየት ታውቃለች። ሁሌ በየሴሚስተሩ ደግሞ ቃል ገባ ነበር ምናምን። በዚህኛው ዓመት ግን እና በጣም የፕሮግረስ ለፕሮግረስ በጣም የሚመች ነገር ነው አዲስ ዓመት ማለት። እና እኛ ደግሞ ሁለት አዲስ ዓመቶች አሉን። በቃ ላኪ ነን። በአበሻ አዲስ ዓመትም አዲስ ፕላን፣ በፈረንጅ አዲስ ዓመትም አዲስ ፕላን ማድረግ እንችላለን።
እና በዚህኛው አዲስ አመት ወቾ ጉድ መስከረም 1 2015 ዓመተ ምህረት ላይ ተጀምሯል። በሚቀጥለው አመት ደግሞ ምን እንደምንጀምር አናውቅም፣ ግን አብራችሁ እንደምትቆዩ በጣም ተስፋ እናደርጋለን። በወቾ ጉድ ስም መልካም አዲስ አመት እንመኝላችኋለን። የፈለጋችሁት ነገር የሚሳካበት በቃ መላ በመላ የምትሆኑበት አዲ አመት እንዲሆንላችሁ እንመኛለን። በወቾ ጉድ ፖድካስት ስም በቃ ሰብስክራይብ አድርጉት። ባለፈው በታክሲ እየመጣሁ ሊዮኒ ነግሬው ነበር ይሄን ታሪክ እንደው ረዳቱ እናት ሂሳብ ስጭኝ ይላል። ከኋላ ነበር የተቀመጥኩት እኔ በመስኮት ወደ ሌላ ቦታ እያየሁ ማስኪን ምናምን አድርጌያለሁ። እናት ሂሳብ ስጭኝ አልሰማሁትም። ከዛ አጠገቤ ያለችው ሴትዮ እናት ሂሳብ ስጭኝ እያለች ነው ብላ ነካካች። እንዴት እንደደነገጥኩ አልገባህም። እግዚአብሔርን በቃ ከታክሲ ስኮር ድረስ ማንም እንዳያይኝ ሁዴን ምናምን ለብሼ ተሸፋፍኝ ከዛ እሷ እንደዛ ስተኝ እሺ ምናምን አልኩ። ወንድ ነኝ ምናምን ብዬ ባስተባብል ሌላ ሽት ነው ማን ምን እላለሁ። ብር አወጣውና እንካ ምናምን ስለው ስጠራሽ አሰሚም እንዲህ ምናምን ይ ደግሞ እኮ ጢሜ ራሱ አይታይ ማስክ ለብሻለሁ። በቃ እንዴት ከዛ ታክሲ ስኮር ወርጂ ቀጥ ብዬ ወደ ግራ ወደ ቀኝ አላልኩም። ሁላ ደግሞ ደግነቱ ዝርዝር 10 ብር ነበር። 100 ብር ምናምን ብሰጠው ኖሮ እናት መልስሽን እንኪዩና ሌላ ዋው። በቃ ሁሌ አዲስ ነገር ሲገፈት ምናምን እንደሚደረገው ምናምን ትዳር ሲመሰረት ምናምን እንደሚደረገው ሽማግሌ ሲላክ እንደሚደረገው ምናምን በቃ እንመርቃለን። ዛሬ 21 ዓመት ካልሙላችሁ እንዳትጠጡ። እዚህ 21 ዓመት አልሙላንም ሁላችንም። እኛ ራሳችን አንጠጣውም። እኛ አንጠጣውም፣ ሌሎች ሰዎች ናቸው የሚጠጡት። ኬር ብሎ አንዴ ኬር ብሎ ባለፈው አመት እና ከዛ በፊት የሰማናቸውን መጥፎ ነገሮች የማንሰማበት አመት ያድርግልን። አሜን።